ሰላም ጤና ስጥልን ተመልካቾቻችን ይህ ከኢትዮ ኖርዌይ ቲቪ እየተዘጋጀ የሚቀርብላችሁ ሳምንታዊ የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናዎችን እንደሚከተለው አሰማችኋለሁ። ህዝባዊ እንቢተኝነት የሚያስከትለው የፖሊሲ ለውጥ በሚል ሴሚናር ተካሄደ። ኢትዮጵያውያን በተለያዩ አገሮች ሰላማዊ ሰልፍ ማድረጋቸውንና ሌሎችንም ዘገባዎች ይዘናል። አብራችሁን ቆዩ። ህዝባዊ እንቢተኝነት የሚያስከትለው የፖሊሲ ለውጥ በሚል ሴሚናር ተካሄደ። ሴሚናሩን ያካሄደው የኖርዌይ የሰላም ምርምር ማዕከል ነው። በሴሚናሩ ላይ ከተለያዩ ዩኒቨርሲቲዎች የተውጣጡ ፕሮፌሰሮችና የህዝባዊ መብት ተሟጋቾች ተሳትፈዋል። ከተጋበዙት የሰብአዊ መብት ተሟጋቾች መካከል የሰርቢያን ህዝባዊ እንቢተኝነት የመሩትና የሰላማዊ ትግል ድርጅትና አካሄድ ማዕከል ኃላፊ ሚስተር ሻርጃ ፖፖቪች ይገኙበታል። ሴሚናሩ ላይ ከቀረቡት ርዕሶች መካከል ህዝባዊ እንቢተኝነትና ዲሞክራሲያዊ ግንባታ የሚለው ይገኝበታል። ህዝባዊ እንቢተኝነት ወደ ዲሞክራሲያዊ ስርዓት የመምራት የተሻለ ብቃት አለው። የህዝባዊ እንቢተኝነት አቀንቃኞች የዲሞክራሲ ደቀ መዘምራን ተመሳሳይ ግለሰቦች ናቸው። በሌላ አነጋገር የህዝባዊ እንቢተኝነት መሪዎች የዲሞክራሲያዊ ስርዓት ጥማት ያላቸው ሰዎች መሆናቸው ተብራርቷል። ህዝባዊ እንቢተኝነት ወደ ትብብርና ወደ ብዝሃ ፓርቲ ስርዓት የማምጣት ባህሪ እንዳለው ተብራርቷል። ከህዝባዊ እንቢተኝነት ጎን ለጎን ዲሞክራሲያዊ ስርዓት ግንባታ የሚቀላጠፈው በዓለም አቀፍ ማዕቀፍ በመታገዝ ነው። በትጥቅ ትግል የመጣለው ጥን ግን ኃይልም ወደ አንድ ቡድን የመሰብሰብ ባህሪ አለው። መንግስትን የሚቃወም ህዝባዊ እንቢተኝነት በተደጋጋሚ በዓለማችን ይከሰታል። አስተባባሪዎች በርካታ ህዝብ ማሰለፍ ከቻሉ ህዝባዊ እንቢተኝነት በጣም ውጤታማ ዘዴ ነው። የህዝባዊ እንቢተኝነት የሚወስደውን ጊዜ የሚወስነው የመንግስት ጥበቃ ኃይሎች አቋምና ሁኔታ ነው። የሰራዊቱ መክዳት ህዝባዊ እንቢተኝነት ውጤታማነት ላይ ቁልፍ ሚና ይጫወታል። የወታደሮችን መክዳት የሚያስከትል ህዝባዊ እንቢተኝነት የመሳካት እድሉ 46 ጥፍ የወታደሮችን መክዳት ከሚያስከትል ህዝባዊ እንቢተኝነት የተሻለ ነው። ከፍተኛ ቁጥጥር በሚያደርጉ አምባገነኖች ስር የሚገኙ ወታደሮች የመክዳት እድላቸውና ፍላጎታቸው ከፍተኛ ነው። ዝቅተኛ ተከፋይና አድሎ የሚፈጸምበት ሰራዊት በቀላሉ መክዳት እንደሚችል ተመራማሪዎች አክለዋል። ህዝባዊ እንቢተኝነት ስኬታማ እንዲሆን የተሳታፊ ብዛት አመራርና ጽናት ወሳኝ ናቸው ተብሏል። በዓለም ዙሪያ የሚኖሩ ኢትዮጵያውያን ህዝባዊ እንቢተኝነቱን በመደገፍ ህወሓት በኢትዮጵያውያን ላይ የሚፈጽመውን ጭፍጨፋ በማውገዝ ሰላማዊ ሰልፍ እያደረጉ ነው። በሰሜን አሜሪካ በበርካታ ስቴቶች፣ በካናዳ በተለያዩ ከተሞች፣ በአውስትራሊያ በተለያዩ ከተሞች፣ በአውሮፓ በተለያዩ አገሮች፣ በደቡብ አፍሪካና እስራኤል ሰላማዊ ሰልፎች ተካሂደዋል። ያሁኑን ሰላማዊ ሰልፍ ለየት የሚያደርገው ኢትዮጵያውያን በሃይማኖት፣ በዘር፣ በፖለቲካ ሳይለያዩ በጋራ መውጣታቸውና ከባለስልጣናቱ በኩል የሚታየው ባልተለመደ መልኩ ለጉዳዩ ለየት ያለ ትኩረት የሚሰጡ ቃል መግባታቸው ነው። በተመሳሳይ በጀርመን የሚገኙ ኢትዮጵያውያን ታላቅ ሰላማዊ ሰልፍ አካሂደዋል። በበርሊን ሴፕቴምበር 2016 በፌደራል ሚኒስትሪ ኦፍ ኢኮኖሚ ኮኦፕሬሽን ኤንድ ዲቨሎፕመንት ጽህፈት ቤት ፊት ለፊት ለየት ያለ ሰልፍ አካሂደዋል። ለገዳዮች እርዳታ መስጠት ይቁም ሲሉ ጠይቀዋል። ሰልፈኞቹ በቲፒኤልኤፍ አጋዚ ወታደሮች የተገደሉትን የተለያዩ ዜጎችን ፎቶ በማንገብና አሁን ያለውን የአጋዚ አገዳደልን ይበልጥ በማጉላት በየመንገዱ እየተገደሉ ደማቸው በየአስፓልቱ ላይ የሚፈሰውንና በኢትዮጵያ ያለውን አስከፊ ሁኔታ አሳይተዋል። ቅሊንጦ እስር ቤት በእሳት እየጋየ ነው። በዚህ ስርዓት ላይ በአደባባይ የዲሞክራሲና የነጻነት ጥያቄ ያነሱ እንቁ የሀገር ልጆችን አሸባሪ የሚል ታርጋ እየለጠፈ የህሊና እስረኞችን ካሰረበት አንዱ ቅሊንጦ እስር ቤት ነው። ከማለዳ ጀምሮ እስር ቤቱ በእሳት እየጋየ ነው። ዛሬ ሴፕቴምበር 3 2016 ኢሳት እንደዘገበው ከፍተኛ ተኩስ አለ። ዙሪያው በፖሊስ ተከቧል። ሰዎች ወደ ስፍራው እንዳይቀርቡ እየተደረገ ነው። የፖለቲካ እስረኞቹ በቀለ ገርባ፣ ደጀኔ ጣፋ፣ አዲሱ ቡላላ፣
ጉርሜሳ አያኖ ዮናታን ተስፋዬ ፍቅረ ማርያም አስማማው መቶ አለቃ ማስረሻ ሰጤ አበበ ኡርጌሳና ብርሃኑ ተክለያሬድ በዚህ እስር ቤት ቅጣት ቤትና ጨለማ ክፍል ውስጥ እንደሚገኙ ይታወቃል። ባምባ ጊዮርጊስ በህፃናት ላይ ግድያ ተካሄደ። አቶ ኃይለ ማርያም ደሳለኝ የህወሓት ወታደሮችን እንዲገሉ አዝዣለሁ ማለታቸውን ተከትሎ ወታደሮች በወሰዱት እርምጃ ህፃናትን መግደላቸውና ማቁሰላቸው ታውቋል። በአምባ ጊዮርጊስ ጅምላ ጭፍጨፋ ያደረጉት ከሱዳን የመጡ መሆናቸውም ተገልጿል። የጎንደር ሆስፒታል በቁስለኛ ተጨናንቋል። ከሞቱት ህፃናት በተጨማሪ 9 ህፃናት በጎንደር ሆስፒታል ህክምና እየተደረገላቸው ነው። ህወሓት ኢትዮጵያዊ አለመሆኑን የሌላ አገር ወታደር በማስገባት ኢትዮጵያውያንን በማስጨፍጨፍ አረጋግጧል። የድርጊት ኢትዮጵያ በአፓርታይድ ስር ወድቃለች ለሚለው ተጨማሪ ማጠናከሪያ ነው። ጭፍጨፋው ኢትዮጵያውያን ወጣቶች ህወሓትን ለመፋለም የበለጠ አነሳስቷቸዋል። ወጣቶቹ እኛ ሞተን ቀሪው ትውልድ ሊያልፍለት ይገባል ብለዋል። አባቶቻችን እንደ ቅጠል ረግፈው ነው አገራችንን ከወራሪ ሞሶሎኒ ያተረፉልን በማለትም ጨምረውበታል። ህወሓት በኦሮሞና አማራ ወታደሮች ትዕዛዝ የመቀበል ፈቃደኝነት ቀጭን ክር ላይ የተንጠለጠለ ቡድን መሆኑ እየተነገረ ነው። የስርዓቱን ስትንፋስ ለመጠበቅ የተቋቋመው አጋዚ ክፍለ ጦር ሳይቀር አብዛኛው እግረኛ ሰራዊት ከአማራና ኦሮሞ የተውጣጣ መሆኑን ከክፍለ ጦር መስራች አንዱ የሆኑት ኮሎኔል አለበል አስረድተዋል። የህወሓት ታጋዮች ሙሉ በሙሉ የስልጣን ቦታዎችን ተቆጣጥረዋል። ህወሓቶች ስልጣኑን ሙሉ በሙሉ ቢቆጣጠሩም ከታች ያለው ወታደር በበጎ ፈቃደኝነት ትዕዛዛቸውን ካልተቀበለ ህልውናቸው አደጋ ላይ ይወድቃል። በተለይ በአሁኑ ሰዓት አገሪቷ በህዝባዊ እምቢተኝነት በምትታመስበት ወቅት ወታደሩ የራሱን ወገን የመግደል ፈቃደኝነት የህወሓትን እጣ ፈንታ ይወስነዋል። የዘርፉ ባለሙያዎች እንዳስረዱት የወታደር መግዳት በተለይም በህዝባዊ እምቢተኝነት ወቅት ከፍተኛ የሆነ ለውጥ የማምጣት እድል አለው። ስለዚህ በአሁኑ ሰዓት ግልጽ የሆነ ጦርነት የታወጀባቸው አማራና ኦሮሞ ከራሳቸው አብራክ የወጡ ወታደሮች ከጎናቸው እንዲቆሙ የማሳመን ስራ መስራት ይጠበቅባቸዋል ሲሉ የጦር ባለሙያዎች ገልጸዋል። የምስራቅ ጎጃም ዞን ፖሊስ መምሪያ ኃላፊ ኮሎኔል አስራት በለጠ ከስልጣን ተነሱ። የምስራቅ ጎጃም ዞን ፖሊስ መምሪያ ኃላፊ ኮሎኔል አስራት በለጠን ከስልጣኑ ማንሳቱ ታውቋል። ኮሎኔል አስራት በለጠ ከስልጣኑ የተነሱት ባለፈው የደብረ ማርቆስ ሰልፍ በተካሄደበት ወቅት አጋዚ አትላኩ የኛዎቹ ይበቃሉ፣ አጋዚ ከገደለ ጦርነት የሚሆነው ከኛ ፖሊሶች ጋር ነው ብለው በመናገራቸው ነው። እስካሁን ድረስ ግን በኮሎኔል አስራት በለጠ ቦታ የተተካ ሰው የለም። የኮሎኔል አስራት በለጠ መነሳትም ይፋ አልሆነም። የኮሎኔል አስራት በለጠን ከስልጣን መነሳት የሰሙ የደብረ ማርቆስ ከተማ ነጋዴዎች ኮሎኔል አስራት በለጠ ለህዝብ በመወገኑ ተደስተው ወያኔ ለኮሎኔሉ ይከፍለው ከነበረው ደሞዝ በሶስት እጥፍ በመጨመር የነጋዴዎች ምክር ቤት ውስጥ በኃላፊነት ሊቀጥሩት መወሰናቸውን ሴፕቴምበር 2016 ሶሻል ሚዲያዎች ዘግበዋል። ጎበዝ አለቃና የገዳ ስርዓት ጥንታዊ አገር በቀል ዲሞክራሲያዊ ስርዓቶች ስራ ላይ እየዋሉ ነው። የገዳ ስርዓት በኦሮሞ ማህበረሰብ የሚፈጸም ፍጹም ግልጽና በህዝብ ይሁንታ ላይ ብቻ የተመሰረተ ጥንታዊ ዲሞክራሲያዊ ስርዓት ነው። ይህ ስርዓት ህዝብ በትክክል የሚከተለው የራሱ መመሪያ አለው። ስርዓቱ በህዝብ ዘንድ ተቀባይነትና ተፈጻሚነት ያለው ነው። በተመሳሳይ በአማራው ማህበረሰብ ዘንድ የጎበዝ አለቃ በችሎታ ላይ ብቻ በመመስረት ህዝቡ ለተወሰነ ጊዜ ይመሩኛል በማለት አስተዳዳሪዎችን የሚመርጥበት ስርዓት ነው። እንደ ገዳ ስርዓት ሁሉ የጎበዝ አለቃ ስርዓትን በህዝብ ዘንድ ተቀባይነትና ተፈጻሚነት ያለው ስርዓት ነው። በተለያዩ የኢትዮጵያ ክፍሎች በተለያየ ስም የሚጠሩ ህዝብ አምኖና ፈቅዶ የሚከተላቸው ስርዓቶች አሉ። ይህ የሚያሳየው የኢትዮጵያ ህዝብ ረጅም ጊዜ የቆየ የዲሞክራሲ ባህል ያለው መሆኑን ነው። የኢትዮጵያ ህዝብ ህዝባዊ እምቢተኝነት የአፋኙን የህወሓት መራሹን አስተዳደር ባፈራረሰባቸው ቦታዎች በቆየው ባህሉ መሰረት መሪዎቹን እየመረጠ ነው።
በአማራ ክልል በበርካታ ቦታዎች የጎበዝ አለቆች ተመርጠዋል። ህዝቡ ህወሓት የነፈገውን በነጻ መሪን የመምረጥ መብት እየተጠቀመበት ይገኛል። የፕሮፌሰር ፍቅሬ ቶሎሳ የኦሮሞና የአማራ እውነተኛ የዘር ምንጭ መጽሐፍ በአገር ቤት በሰፊው እየተሰራጨም እየታገደም ነው። መጽሐፉ ሰላምና ፍቅርን የሚሰብክ ወደ አንድነት እንድንመጣ የሚረዳን ነው። ባለፉት 25 ዓመታት አማራና ኦሮሞን ለማራራቅ ሲጥሩ የነበሩ ጸረ አንድነት ኃይሎችን አንገት ያስደፋ ነው ሲሉ ታዛቢዎች አሞካሽተውታል። በድሬዳዋ ከተማ እሁድ ነሐሴ 15 ቀን 2008 ዓ.ም ምረት በኤምኤ ሆቴል ከአካባቢው ነዋሪዎችና ታዋቂ ሰዎች ጋር የመጽሐፍ ንባብ ውይይትና የፊርማ ስነ ስርዓት ተካሂዷል። መጽሐፉ በብዛት እየታተመ መሆኑና በአገር ቤት በሰፊው እየተሰራጨ መሆኑን ምንጮች አረጋግጠዋል። በተያያዘ ዜና የመጽሐፍ ከየመጽሐፍት መሸጫ መደብሮች እየተሰበሰቡ መወሰዳቸውን ታውቋል። በመቀሌ የትግራይ ህዝብ የኦሮሞ ህዝብ ጥያቄን በመደገፍ ሰልፍ ሊወጣ ነው። በመቀሌ የትግራይ ህዝብ የኦሮሞ ህዝብ ጥያቄን በመደገፍ ሰልፍ ሊወጣ ነው። የኦሮሞ ህዝብ ጥያቄ ህጋዊ ነው። ባስቸኳይ ምላሽ ይሰጥ። ለተገደሉት ለቤተሰቦቻቸው ካሳ ይከፈል የሚሉ መፈክሮች ይሰማሉ ተብሏል። ሰላማዊ ሰልፉ የታቀደው የክልሉ ፕሬዝዳንት የመጣውን አደጋ ያለም ኦሮሞ ህዝብ ልንሻገር አንችልም እስከ መገንጠል የሚለው መብት ድረስ በመፍቀድ ከጎናቸው ልንሆን ይገባል። ለሰላማዊ ሰልፉ ተዘጋጁ ሲሉ የሰጡትን መግለጫ ተከትሎ ነው። ይሁን እንጂ ታዋቂው የኦሮሞ ህዝባዊ መብት ተሟጋችና ፖለቲከኛው ጃዋር መሐመድ ኤፕሪል ዘፉን የማሞኛው ቀን ደረሰ እንዴ ሲሉ ተዘባብተዋል። ቂሉ የትግራይ ፕሬዝዳንት በአማራ ወንድሞቻችን ላይ ለሚያካሂደው የጥፋት ዘመቻ ከኦሮሞ ድጋፍ አገኛለሁ ብሎ ያስባሉ ሲሉም ጠይቀዋል። የታላቁን የኦሮሞ ህዝብ ከመናቅ የመነጨ ሐሳብ ነው። የትግራይ ህዝብ በእውነት ስለተጨፈጨፉት አማራና ኦሮሞ ኮንሶ ሱማሌ በአጠቃላይ የኢትዮጵያ ህዝብ አሳስቦት ከሆነ ህወሓት ስልጣኑን ለጊዜያዊ መንግስት አስረክቦ እንዲለቅ ማስገደድ ነው የሚያስፈልገው። ከዚህ ያነሰ ማንኛውም አይነት ለውጥ በጣም ትንሽና በጣም የዘገየ ነው ሲሉ አስተያየታቸውን አክለውበታል። የስልጤ ዞን ዋና ከተማ ወራቤ በተቃውሞ ጽሁፍ ተጥለቀለቀች። ከተማዋ ድምጻችን ይሰማ፣ ኮሚቴው ይፈታ፣ በኦሮሚያና አማራ የሚደረገው ግድያ ይቁም፣ በተለየ መልኩ በዞኑ የሚደረግ የሂጃብ ገፈፋ ይቁም፣ የወያኔ የግፍ አገዛዝ ይበቃናል፣ የስልጤ ብሔረሰብ የዲሞክራሲ ናፋቂ እንጂ የወያኔ ፖለቲካ ማራመጃ አይደለም፣ ዜጎች በጥይት እየተቆሉ ባለበት ወቅት በዞናችን የተደገሰን የዘፈን ድግስ እናወግዛለን በሚሉ የመብት ጥያቄዎች በከተማዋ ግንቦች በብዛት ተጽፈው ማደራቸውን ሴፕቴምበር 2016 የተለያዩ ሶሻል ሚዲያዎች ዘግበዋል። ኢትዮጵያ ውስጥ በተነሳው ህዝባዊ እንቢተኝነት ሳቢያ ህወሓት የሚያደርገው ጠፍቶበት በኢንፎርሜሽን ዘመን ህዝቡ መረጃ እንዳያገኝ በማሰብ በመርካቶ ኢሳትና ቪኦኤን የሚያሰራጩ የሳተላይት ዲሻጭ ነጋዴዎችን ንብረት ፖሊስ ወረሰ። በተያያዘ ዜናም ኢህአዴግ ኢሳትን ለማዘጋት ያደረገው ሙከራ ከሽፏል። አሜሪካኖች በቅድሚያ ራስክን ተመልከት እንዳሉትም ሰምተናል። ማስጠንቀቂያ የመሰለ ነገርም ተናግሯል። ህወሓት ኢሳትን ለማዘጋት የተጓዘበት ርቀት የሚገርም ነው ሲሉ መረጃ የሰጡን ገልጸዋል። የቀድሞ ባለራይ ወጣቶች ውስጥ በአመራርነት ተሰራ የነበረችው ወይንሸት ስለሺ ታሰረች። በቀድሞ አንድነት ፓርቲና በባለራይ ወጣቶች ውስጥ ማመራርነት ተሰራ የነበረችውና በአንድ ወቅት ታፍና ተወስዳ በዝግ ቤት ውስጥ የማደንዘዣ መርፌ ተወቅታ እንግልት የተፈጸመባትን ወይንሸት ስለሽን ሽሮ ሜዳ ከሚገኘው ቤቷ ከህፃን ልጇ ነጥቀው አፍነው ወስደዋታል። የታፈነችበት ምክንያት ሐሳቧን በዚህ መልኩ በመግለጿ ነበር። የጸጥታ አካላት ያለምንም ምህረት እርምጃ እንዲወስዱ በእኔ በኩል አዝዣለሁ። ይህን ያለው ጠቅላይ ሚኒስትር ነኝ የሚለው ኃይለ ማርያም ነው። እንግዲህ ልብ አድርጉ፣ ያለምንም ምህረት ነው ያለው። መቼም ከዚህ በላይ የዘር ማጥፋት እወጃ አለ ብሎ ማሰብ ይከብዳል። እንዴት አንድ መንግስት ነኝ የሚል አካል ያለምንም ምህረት ህዝብን ጨፍጭፉ ብሎ ለወታደር
ትዛዝ ይሰጣል የሚል ነበር ሴፕቴምበር 2016 ከቤቷ ታፍና ተወስዳለች ከህንድ ሀገር ወደ ኢትዮጵያ የሚገቡ ወታደሮች በመጓዝ ላይ ናቸው ሴፕቴምበር 3 2016 ከሰዓት በኋላ ቦሌ ኤርፖርት ይደርሳሉ ተብሎ የደረሰን ምንጭ ያመለክታል ሁለት የኢትዮጵያ አውሮፕላኖች የህንድ ወታደሮችን ጭነው ወደ ኢትዮጵያ እየገቡ ናቸው ምንጮች እንደሚሉት የህንድ ባለሀብቶችን ንብረት ጥበቃ በሚል ሽፋን ህዝብን የማስጨረስ ወረራ እየተካሄደ ነው ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ